اسكيلا مسكنا ما استجاب كنا بمسكنا لا ليلا مسكنا يسوس يي تسيبنا بمسكنا اسمو سانس هاساو استيلا مسكنا مستجاب كنا بمسكنا لاي عبيد ليلة مسكنا يسوس يتسي بلا بمسكنا يسمو سانس هاساو مسكنا
سلام كدوسان بغزابر سلام تا سلام لا شوال لو يي انجدي مسارات اوتتن اون لتن يون زور جمبات على مجمر بزجج اللاينيا لنو يسراني لنو هيدت مو ولتن يون زور جمبات على مو كولاني معكم سرانو مصوصوشن يا معكم سرا يسراني لنو انجدي يكزابر بيت مصوصو اني
አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። እግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሶሶ ዋጋ 25000 ብር ነው። ስለዚህ አንድ ምሶሶ እኔ አቆማለሁ 25000 ብር መስጠት ፈልጋለሁ የምትሉ ይሄንን እግዚአብሔርን ቤት ምሶሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታረጉ በጌታ ፍቅር ጠይቃችኋለሁ። ይሄንን እግዚአብሔርን ቤት ምሶሶ ደግሞ ማቆማችሁ የሰራው ጌታ እግዚአብሔር ይባርካችኋል። ሪፎርሜሽን አርሚ ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ ኮለኖች ይቆማሉና አንዱ ኮለን 25000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንድ ኮለን ሁለት ኮለን 3 ኮለን ኮንትሪቢዩት ብናደርግ ባጭር ጊዜ ሁላችንም ተባብረን የዚህን ኮለን ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን። ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል። የእግዚአብሔርን ቤት ሰራለሁ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው። መሰረቱን ጨርሰው አሁን ኮለን ያቆሙ ያሉ የአንድ ኮለን ዋጋ 25000 ብር ነው። ዛሬኛም ኮለን ለማቆም ነው የመጣነው። በውጭ ሀገር ያላችሁ በኢትዮጵያ ውስጥ ያላችሁ ቅዱሳን ይሄንን ጥሪ እናረጋለን። ይሄንን በመታረጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። ይሄ አሁን ሰራዊት ታድሶ ቤተክርስቲያን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።